ከመቶ ሚሊዮን መካከል በነፃ የተሰጣችሁን እድሜ ጉልበት እና የማድረግ አቅም ለሀገራችሁ ድጋፍ ለሚሹ ዜጎች በነፃ ለመስጠት ስለወሰናችሁ ከፍ ያለ ክብር እንዲሰማችሁ ይህም ስጦታ ደግሞ ፍሬ እንደሚያፈራ ላረጋግጥላችሁ ፈልጋለሁ። ዛሬ የምንቀናባቸው ያደጉ ሀገራት ዋና ዋናዎቹ ቢያንስ በወር አንድ ቀን በነፃ የሚያገለግሉ ዜጎች አሏቸው። እነዚያ ዜጎች ራሳቸው ከማገልገል በተጨማሪ ሌሎች ተስፋ በመሆን አርያ በመሆን ሀገር እንድትገነባ ሀገር በጽና አለት ላይ እንድትቆም አላፊው አግዳሚው የሚነቀንቃት እንዳትሆን ምሳሌ በመሆን አገራቸውን ገንብተዋል። ለሁላችንም የሚያስቀና የህልም ምድር መሆን ችለዋል። እኛ ኢትዮጵያውያን ከላይ የተሰጠን ከሁሉ የሚሻል የጠገበ የሚያምር የሚያረካ ታሪክ ያለን መልካም ምድራችን ታይቶ የማይጠገብ ጀግኖች አባቶቻችን በደምና በላባቸው ለነጻነትና በኩራት ያቆማት ሀገር ያለን ስንሆን አሁን ያለን ትውልዶች በነጻ መስጠትን ማገልገልን ዝቅ ማለትን ከተለማመድን ኢትዮጵያ የምትታስቀና ብዙዎች አርያ የሚያደርጓት ሀገር እንደምትሆን ቅንጣት ጥርጣሬ የለኝም። ዜጎች ሀገር ትቀየር ዘንድ ልናስበው የሚገባ አንድ ቁልፍ ቁም ነገር ድል የምናስብ እድገት የምናስብ መለወጥ የምናስብ ከሆነ ድልና ስንፍና ተጋብተው አብረው መኖር አይችሉም። ስንፍና ባለበት ድል የለም። ስንፍና ባለበት ብልጽግና የለም። ስንፍና ባለበት መሻገር የለም። የራሻ ምሁራን እንደሚሉት ድልና ስንፍና ለአንድ አፍታ እንኳ ቢገናኙ ተጋብተው የሁል ጊዜ ኑሮን በጋራ ማድረግ አይችሉም። እናንተ መሻሻል፣ ማደግ፣ መበልጸግ፣ መለወጥ የምትሹ ወጣቶች ከስንፍና ጋር አንጋባም ብላችሁ በነፃ ለማገልገል ፈቅዳችሁ ከቤተሰቦቻችሁ ወጣችሁ ስታገለግሉ መቆየታችሁ የሚያሳየው ስንፍናን የምትጠየፉ ለድል ለለውጥ ለመሻገርና ለማሻገር ዝግጁ የሆናችሁ መሆኑን ስለሚያሳይ እንደዚህ አይነት ወጣቶች በእያላችሁበት እንዲበራከቱ በነፃ ማገልገል ክብር መሆኑን እንዲያውቁ ማገልገል ብቻ ሳይሆን ቀጣዩን ስልጠና ማስተማርም ጭምር ከእናንተ የሚጠበቅ መሆኑን ከወዲሁ ላሳስባችሁ ፈልጋለሁ። ዜጎች ትንሽ ጉልበት ጥቂት ጊዜ ትልቅ ልብ ካላቸው ሀገር ይገነባል። ትንሽ ጉልበት ማለት እንደናንተ በአፍላ እድሜ ላይ ያለ ወጣት ያለው ቢሰጥ የማይጨርሰው ማለት ነው። ወጣት በአዲስ መኪና ይመሰላል። አዲስ መኪና ቀለሙ ያምራል፣ መስታወቱ ያምራል፣ ጎማው ጠንካራ ነው። ውስጥ ብትገቡ መቀመጫው ይመቻል። ሙዚቃ ብትከፍቱ፣ ሬዲዮ ብትከፍቱ ስፒከሩ ጥርት አድርጎ ያሰማል። መብራት ብታበሩ ቁልጭ አድርጎ ማመላከት ይችላል። ከዚያም በላይ ሞተር ብታስነሱ ሞተሩ በከፍተኛ ድምጽ አይረብሽም። አዲስ መኪና ብዙ የሚያምር ነገር አለው። ነገር ግን ይህን የሚያምር መኪና ቆጥባችሁ ሰስታችሁ አነዳም ብላችሁ ለሁለት ሶስት አመት ባለበት ብታቆሙት ጎማው ባለበት ይተኛል፣ ቀለሙ ይለቃል። ላስነሳ ብትሉት መኪናው አይነሳም። ምክንያቱም መኪና እየሰራ ዘይት እየተቀየረ ውሃ እየተጨመረለት ካልሆነ በቀር አዲስ መሆኑ ብቻ ዋስትና አይሆንም። እዚህ አዲስ አበባ ውስጥ መስቀል ፍላወር አካባቢ ብትሄዱ ከዚህ ቀደም በስፋት
አሮጌ መኪና የሚታይባቸው የመሸጫ ቦታዎች ዛሬ በአዲስ ህግ መሰረት አዳዲስ መኪናዎች ቢያንስ 5 6 7 የሚሆኑ ቦታዎች ላይ ማየት ትችላላችሁ መንገድ ላይ ስትጓዙ። እነዚህ አዲስ መኪናዎች በዱባይ እንደምናያቸው በለንደን እንደምናያቸው የአዲስ መኪና መሸጫ ቦታ አያምሩም። ምክንያቱም መኪኖቹ አዲስ ናቸው እንጂ ያሉበት ቦታ በመስታወት ያሸበረቀ አይደለም። እነዚያን ቦታዎች ሻሉላ ወደ ደረጃ ማሻሻል ብንችል በመስታወት ውስጥ ማቆየት ብንችል የመኪናዎቹን ውበት ለገዥ ለሚመኝ በተሻለ መንገድ ማሳየት ይቻላል። አዲስ መኪና ማምጣት ስለቻል ለሚገዛውና ለሚሸጡ የባንክ ስርዓት ማመቻቸት ስንችል ብዙዎች እያዩ የሚያማርጡበት ሲፈልጉም ተበድረው የሚገዙበት ሁኔታ የሚመቻችባት ሀገር ትሆናለች ማለት ነው ኢትዮጵያ። ዛሬ ግን የመጀመሪያው ስቴፕ የሆነው አዲሱ መኪና የገባ ቢሆንም መሸጫው በትክክል ባለመቀየሩ ገዢዎች በቀላሉ ተበድረው መግዛት ባለመቻላቸው አዲሱ መኪና ከነውበቱ ከነግርማው ማየት አይቻልም። እና ወጣቶች ይህን አዲስ መኪና ሲያዩት የሚያምር ሲሳፈሩበት ካሹት ቦታ በፍጥነት የሚያደርስ ጉልበት ያለው ወጣት ጉልበቱን ተሸክሞ ቢቅምበት ቢጠጣበት ቢያማበት ልክ መስቀል ፍላወር እንዳለው አዲስ መኪና ለአይን የማይስብ ውጤቱም ያማረ መሆኑን የማያመላክት ይሆናልና እናንተ ጉልበታችሁን በጥቂቱ ለመስጠት ፈቅዳችሁ ለኢትዮጵያ እና ለህዝቦቿ ኩራት ስለሆናችሁ እንኳን ደስ ያላችሁ ልላችሁ ፈልጋለሁ። ያልኳችሁ ዜጎች ጥቂት ጉልበት ጥቂት ጊዜና ትልቅ ልብ ካላችሁ ሀገር ትገነባለች ነው። የመጀመሪያውን ጉልበት በመኪና መስዬ ገልጨዋለሁ። ሁለተኛው ጊዜ ነው። ጊዜ እንደ ባለቤቱ ፍቃድና ሁኔታ ይወሰናል። ለሁሉም ሰው የተሰጠው 24 ሰዓት ቢሆንም ሁሉም ሰው እኩል አይጠቀምበትም። አንዳንድ ጊዜ የምንጠብቀው ነገር ካለ ጊዜ ሲበዛ ይዘገያል። ሰው ቀጥረን ቁጭ ብለን ስንጠብቅ 5 ደቂቃ ትናንትና የምናውቀው አይነት ሳይሆን እንደ 5 ሰዓት የረዘመ ይሆናል። ወይም ባስ ስንጠብቅ ታክሲ ስንጠብቅ ሰልፍ ላይ ስንቆም እያንዳንዱ ደቂቃ የረዘመ ይመስለናል። በሌላ በኩል በጣም ደስተኛ በምንሆንበት ሰዓት ጊዜ ያጥራል። ጊዜ ራሱ ሳይሆን የኛ ደስተኛነት ጊዜ ራሱ ሳይሆን የኛ ጠባቂነት ያጠረና የረዘመ ያደርገዋል። እንዲሁም በጣም ስናዝም በሐዘን ስሜት ስንሆን ለሊቱ የማይነጋ ያ የጨለማ ጊዜ የማያልፍ እስኪመስለን ድረስ ጊዜ ይንፏቀቃል። ጊዜን የሚያፈጥነው ጊዜን የሚያዘገየው ጊዜን የተንፏቀቀ የሚያስመስለው ራሱ ጊዜ ሳይሆን የኛ ሁኔታ ነው። እኛ ያለንበት ሲቹዌሽን የጊዜውን ስፒድ በተለያየ መንገድ እንድንመለከት ስለሚያደርግ ጊዜያችሁን ለመጠቀም ወስናችሁ በጥቂቱ ለሀገራችሁና ለህዝባችሁ መስጠት የወሰናችሁ ወጣቶች ጊዜን መጠቀም የማይችል ሰው ጊዜን መስጠት የማይችል ሰው መሻሻል ማደግ ሀገሩን ማሳደግም ስለማይችል ጊዜን ለመጠቀም መወሰናችሁና በጥቂቱ መስጠታችሁ በእጅጉ እንድትመሰገኑ ያደርጋችኋል። ሶስተኛውና ዋነኛው ሐሳብ ልብ ነው። ትልቅ ልብ ያስፈልጋል ለሀገር ግንባታ። ትልቅ ልብ የሌለው ሰው ትልቅ ልብ የሌለው ማህበረሰብ ሀገርን መገንባት ራሱን መገንባት ቤተሰብ መገንባት ይቸገራል። ትልቅ ልብ ሲባል ባጠረ መንገድ ለማስቀመጥ የማትጀምሩትን ነገር አትመኙ፣ የማትጨርሱን ነገር ደግሞ አትጀምሩ።
መመኘት ብቻውን ዋጋ የለውም። ከተመኘ በኋላ ለመጀመር አንድ ስቴፕ ለመውሰድ መወሰን አለብህ። ስለሆነም የማትጀምረውን አትመኝ፣ የማትጨርሰውን ደግሞ አትጀምር። ከጀመርክ በኋላ እንደምትጨርስ እርግጠኛ ካልሆንክ መጀመር ዋጋ የለውም። እንደምትጀምር ደግሞ ካላወቅ ማለም ዋጋ የለውም። እናንተ ህልመኞች ናችሁ። ህልማችሁን ለመፍታት ጀምራችኋል። በዚሁ መንገድ እንደምትጨርሱ ያለኝን ሙሉ እምነት በዚሁ አጋጣሚ ልገልጽላችሁ ወዳለሁ። ወጣቶች የሶስት ጉ መርሆችን መከተል አለባችሁ። የሶስት ጉ መርህ የሚባለው የመጀመሪያው መርህ ጉጉት ሲሆን፣ ሁለተኛው ጉልበት፣ ሶስተኛው ደግሞ ጉብዝና ነው። ጉጉት ማለት ቀደም እንደገለጽኩት መመኘት፣ አስፓየር ማድረግ፣ ለማድረግ ለመለወጥ መሻት፣ ለማድረግ ለመለወጥ አብዝቶ መፈለግ ጉጉት ይባላል። ጉልበት አቅም ደግሞ አሁን ባለንበት ሁኔታ ለሚያልፉ ወላጆች፣ ለታላላቅ ሰዎች እረፍት መሆን ስንችል፣ ለሚያድጉ ለታዳጊዎች ተስፋ መሆን ስንችል፣ ያ ጉልበትን አቅምን በትክክለኛው ቦታ መጠቀምን ያሳያል። አንድ ሀገርኛ አባባል አለ። ልጆች አያቶቻቸውን ሲጦሩ በረከት ነው ይባላል። ነገር ግን አያቶች ልጆቻቸውን ሲጦሩ ማዕት ነው ይባላል። ከማዕት ያድነን እንደሚባለው ሁሉ ወጣቶች የሚያሳርፉ፣ የሚጦሩ፣ የሚደግፉ እንጂ ቁጭ ብለው የሚጦሩ ከሆነ የቤተሰብ ውድቀት ከዚያም የሀገር ውድቀት ያስከትላል። ሶስተኛው ጉብዝና ነው። ጉብዝና በብዙ መንገድ ሊተነተን ይችላል። ዋናው ለእናንተ የሚያስፈልጋችሁ ግን የእናንተ የጉብዝና ልክ የሚታይበት ዋናው መንገድ የማጥራት አቅም ነው። በሀገራችን በገጠሩ ክፍል ከጉድጓድ ውሃ ይቀዳል። እንዳለ የሚጠጣ ከሆነ በሽታ አለው። ውሃን በሁለት መንገድ ማጥራት ይኖርባችኋል። አንደኛው ውሃውን በማፍላት በውስጡ ያሉ ጀርሞችን መግደልና ራስን ከጥቃት መከላከል ነው። ወይም በሰለጠነው መንገድ በተለያየ ኬሚካልና የማጥሪያ መንገድ ውሃን ማጥራት ነው። ውሃን ሳያጠራ ስለጠማው ብቻ የሚጠጣ ሰው ለጊዜው ከጥም እርካታ ቢያገኝም ውሎ ሲያድር በሽተኛ መሆኑ አይቀርም። እናንተም እንዲሁ የምትሰሙትን የምታዩትን ማጥራት ፊልተር ማድረግ ካልቻላችሁ ወደ ውስጣችሁ የሚገባ ውሸት፣ ወደ ውስጣችሁ የሚገባ የቅናት አነጋገር፣ ወደ ውስጣችሁ የሚገባ ጥላቻ፣ ወደ ውስጣችሁ የሚገባ አልባሌ ሐሳብ ሁሉ ውሎ አድሮ ውስጣችን ይወዳል። ያ እንዳይሆን ከምትሰሙትና ከምታዩት ነገር መጠበቅ ያለባችሁ ፊልተር በማድረግ ነው፣ በማጥራት ነው። የሰማችሁት ሁሉ እውነት አይደለም። ኦሮሞዎች ወደ አማራ ሀገር ስትሄዱ በአገራችሁ እያላችሁ የሰማችሁት ሁሉ እውነት አይደለም። ወላይታዎች ወደ ሲዳማ ስትሄዱ፣ ሶማሌዎች ወደ አፋር ስትሄዱ፣ ትግራዮች ወደ ጉራጌ ስትሄዱ በየሄዳችሁበት የሚያስቀና ባህል፣ እጅግ ደግ የሆነ ሕዝብ እና የሚያምር መልክዓ ምድር ታያላችሁ። ማጥራት ካልቻላችሁ ግን የሚነገረው ጥላቻ፣ የሚነገረው አሉባልታ እንኳን ልታገለግሉ ልታዩም የሚያነቃቃ አይደለም። ዛሬ ኢትዮጵያ ውስጥ ከሚነገሩ ብዙ የውሸት፣ የጥላቻ፣ የቅራኔ ሐሳቦች መጠበቅ እንድትችሉ ከጀርም ጋር ውሃ እንደማጠጡት ሁሉ አልባሌ ሐሳብንም ወደ ውስጣችሁ ሳታስገቡ ማጥራት ይጠበቅባችኋል። ይህንን ካደረጋችሁ ውስጣችሁ ጤነኛ ይሆናል። ጤነኛ የሆነ ሰው ደግሞ መልካም ነገርን መስጠት ይችላል። ሁለተኛው ከእናንተ ጋር እንዲቆይ የሚፈልገው ሐሳብ
የሶስቱን መ መርሆች ነው። የመጀመሪያው መ የመጀመሪያው የመመርም ማረም ነው። ሰው በጉዞ በሂደት ይስታል፣ ያበላሻል፣ ያጠፋል። ጨርሶና በቅቶ የሚወጣ ሰው የለም። በሂደት ግን ማረምን፣ ማስተካከልን፣ ከጥፋት ራስን ማቀብን እየተማርን ከሄን ወደ ሙሉነት እናድጋለን። ማረምን አትርሱ። በእያንዳንዱ እንቅስቃሴ፣ በእያንዳንዱ ሂደት ውስጥ የሚታዩ ጥፋቶችን ለማረም ዝግጁ ከሆናችሁ የበለጠ እያደጋችሁ እየበሰላችሁ ትሄዳላችሁ። ሁለተኛው መ ማስቀጠል ነው። እያንዳንዳችን አሁን ያለንበት ደረጃ የደረስነው በሌሎች ስራ በሌሎች መሰረት ላይ ቆመን ነው። ትናንትናን ማራከስ ዛሬን ለመገንባት አያስችለንም። አይዛክ ኒውተን የተባለው ሰው አርቄ ማየት ችዬ እንደሆነ ያለ ጥርጥር በሌሎች ሰዎች ትከሻ ላይ ቆሜ መሆኑን እወቁት እንዳለው፣ አድገን ተለውጠን በልጽገን ከሆነ በአባቶቻችን ደምና ላብ በነፃነት በቆመች ሀገር ላይ መሆናችንን መገንዘብና የትናንትን ጠቃሚ ነገር ማስቀጠል አትርሱ። ሶስተኛው ማበልጸግ ነው፣ ማላቅ። አሁን ያለውን የተቀበላችሁትን የምታዩትን ነገር እንዳለ ማቆየት ሳይሆን ማሻሻል። ለምሳሌ እዚህ እንዳለንበት ቦታ ማለት ነው። ይህን ቦታ እኛ አልሰራነውም። ይህ ቦታ ነበረ። ይህ ቦታ አሁን የያዘውን ውበትና ቅርጽ የያዘው ግን ለማላቅ፣ ለማሻሻል፣ ለማስበለጥ ፈቃድ ፍላጎት ስለነበረን ነው። በዚያም ምክንያት ቀደም ሲል የነበሩ ሰዎች ያቆዩትን ቦታ እኛ አሻሽለን አሳምረን እንደዚህ ውብ ማድረግ ከቻል ኢትዮጵያንም በነፃነት ያቆዩ አባቶች ስራዎች ሳይዘነጉ ይበልጥ ለማሳመር፣ ለማስዋብ፣ ለማሻሻል ከወሰናችሁ ማላቅ፣ ማበልጸግ የሚቻል መሆኑን የሚያመላክት ስለሆነ ሶስቱን መ ማረም፣ ማስቀጠልና ማላቅ ወይም ማበልጸግን በልቦናችሁ እንድታቆዩ አደራላችሁ ፈልጋለሁ። በመጨረሻም ኢትዮጵያ አሁን ባለችበት ሁኔታ ከግራ ከቀኝ ከፊት ከኋላ መገመት በሚያዳግት ሁኔታ ትልቁም ትንሹም በከፍተኛ ደረጃ ተረባርቦ የተነሳባት ጊዜ ላይ እንገኛለን። የዚህ የውሸት ፕሮፓጋንዳና ጥላቻ ንግግር ዋና ዓላማ የዛሬ 100 ምናምን ዓመት አልገዛም ብላ ሌሎች አፍሪካ ሀገሮች ምሳሌ የሆነችው ሀገር አሁን ደግሞ ደህነት አያስፈልገኝም፣ ብልጽግና እንሻለው፣ መለመን አልፈልግም፣ መስጠት እመኛለሁ እያለች ነውና እቺን ሀገር ካላቆምናት፣ እዚህ ካልቀጭናት በስተቀረ አሁንም ለጥቁር ህዝቦች አርአያ ትሆናለች የሚል ስጋት በሰፊው ይናፈሳል። ዛሬ ላረጋግጥላችሁ የምፈልገው ትልቅ ቢጮህ ትንሽ ቢጮህ፣ ብዙ ውሸት ቢነገር ብዙ ውሸት ቢነዛ፣ ትናንት አባቶቻችን ነፃነቷን የጠበቁትና ለጥቁር ህዝቦች ሁሉ አርአያ ያደረጓት ኢትዮጵያ ዛሬም በልጆቿ ጥረት እና ትብብር በነፃ በሚሰጡ ጀግኖች ወጣቶች ታግዛ የብልጽግና ምሳሌ መሆንና የጥቁር ህዝቦችን አርአያ ሆና ከልመና የምታወጣ ሀገር መሆኗን ምንም ምድራዊ ኃይል ሊያስቀረው የማይችል መሆኑን ላረጋግጥላችሁ ፈልጋለሁ። የዓለም ሚዲያ በአንድ ድምፅ ቢጮህ እኛ ኢትዮጵያውያን እይታችንን ከኢትዮጵያ ብልጽግና ላይ አናነሳም። ጆሮአችሁን፣ ልባችሁን፣ አእምሯችሁን ጠብቃችሁ ኢትዮጵያን ማላቅ፣ ኢትዮጵያን ማበልጸግ፣ ኢትዮጵያን መውደድና ለኢትዮጵያን በክብር መስዋዕት መሆን የኩራት ሁሉ ምንጭ እንደሆነ አውቃችሁ
እንድታገለግሉ እንድትጠብቋት እንድታሻግሯት ለይመት ወጣቶች ተስፋ እንድትሆኑ ላረጁት ደግሞ እረፍት እንድትሆኑ በድጋሚ አደራ ልላችሁ ፈልጋለሁ። ዛሬ የሀገር መከላከያ ሰራዊት የፌደራል ፖሊስ ብዙ ወጣቶች እንዲቀላቀሉት ይፈልጋል። ከቅርብና ከሩቅ ብዙ ኢትዮጵያን ለማጥፋት የሚፈልጉ ኃይሎች ስላሰፈሰፉ ራሱን ማጠናከር ይፈልጋል። ብዙዎች ወጣቶች ግን ወደ መከላከያ ሄደው በፈቃድ ለማገልገል ዝግጁ ከመሆን ይልቅ በፌስቡክ ይዋጋሉ፣ በፌስቡክ ያዋጋሉ። በፌስቡክ ነፃነታችንን መጠበቅ አንችልም ዋጋ ከፍለን ራሳችንን ካልሰጠን በስተቀር። በእያላችሁበት በመትናገሩትና በመጽፉት የኢትዮጵያን ህልውና ማስጠበቅ ስለማይቻል በጎ ፍቃድ በበጎ በነፃ ማገልገል ጠቃሚ እንደሆነ ሁሉ በመከላከያ በፖሊስ ሰራዊት ውስጥ ተሳትፈን ሀገራችንን